ሄይ ጋይስ እንዴት ናችሁ? አኬ ይባላለሁ። ስለ ዶሮ አንዳንድ ነገሮችን የማውቃቸውን ነገሮችን ለእናንተ ይዤ እመጣለሁ እና ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉልኝ። አመሰግናለሁ። ይሄ አሁን የበቆሎና የስንዴ ቅልቅል ነው። እንደምታዩት በደንብ ያው ተዋህዶ ይመስለኛል። በቆሎ ትንሽ ጠጠር ያለ፣ ስንዴው ግን የደቀቀ ነው የሚመስለው እና ይሄ ነው መኖ። ይሄ እንቁላል የሚጥሉ እንትን መኖ ነው። እንቁላል እንዲጥለው የሚያደርጋቸው መኖ ነው እና ለነሱ ነው